ወደዚህ ጠራዋለሁ ኮሜዲያን ቶማስ ኮሜዲያን ቶማስ ባካችሁ አሁን ከጥታ ወደ ሰባተኛ ክፍል ወስዳችሁ ነው እና ሰባተኛ ክፍል ላይ ምን አለ ስለ ፊዚክስ ያስተማረን ሰው ፊዚክስ ላይ ጸዳ ያለ ሰው ይያለ ማን ነው የሚባለው እስቲ ምነግረኝ እኔ ነው የሚነግራችሁ ኒውተን ይባላል ኒውተን ፈርስት ሎ ይባላል ፊለፊቶኛ ነው እዚህ ምን ይላል ኒውተን ፈርስት ሎ አክሽን ይላል ያው አትረብሽው አላልኩ ብለ ምን ስለ እንደ ሪአክሽን አክሽን ድረግ ማለት ነው ምን ሪአክሽን ይላል ብቻ የሆነ የመንግስት ኤንድ ቆርጥልኛል እና ብቻ መንግስት መዝራ በሰርቼ ነበር እና ልክ ሲገባ ደስ ብሎኝ ሄድኩኝ ዋናው ነው ጃባቴ አልኩኝ እንዴት ለሰላም ነው ወይ ምናም ስለው ትይ ሁለተኛ እንደዚህ ሰላም እንዳትለኝ ይው ሙስና ምን ሰራ ነው የሚመስለው አሁን ሰው ጋር አሁን ማንንም ስላላየ ነው እንጂ እንደዚህ ሰላም ኢቭን ካስተመር ምናምን ክላይንት ሲመጣ ቁጭ በልቡት ይላቸዋል 30 ደቂቃ ታስጠብቃል እንግብካቤ ሌላ ነገር ነው የሚመስልብኝ ምናምን አለ ሽንት ቤት ያው ያለው ሁኔታ ላይ ትንሽ ላጫው ተፈልጌ ነበር ከናፈቀኝ ነገር ማለት የገጠር ሽንት ቤት የገጠር ሽንት ቤት እንደ ደስ ይላል መሰለኝ ርብራብ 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 አለ ቆርቆሮን ስትከፍት ማለ ቀዳዳ አለ ወንዝ አልፋል ከስር ዱብ ሲታረግ የሆነ ሰው ሲመጣ በቃ ሲወዳደሩ ታያቸዋል የከተማ ሽንት ቤት እንዳለ ሳህን የሚሰራበት ነገር እንደዚህ ተቆልሎ እንዳለ ሰው እንዲህ እየወጣ በቃ ያበላሸው ያለውን ነገር ነው አንዳንድ ሽንት ቤት ደግሞ ትላለህ ሰው ስትሰማ አንዳንዱ መጥቶ ይታገላል ይታገላል ሰው አለ ስትለው ነው የሚገባው አሃ ምናምን ሌላ ምን አስቤ ነው ምናምን ነገር ትላለህ ያው ሽንት ቤቱ ነገር እንዳለም ሆኖ በዚሁ ላጫወተው እና ደግሞ ልጅ ልወልድ ነበረ ግን ያው ማዋለድ ላይ የመንግስት ሆስፒታልና የግል ሆስፒታል ላይ ያላሉ እንዴ ለክስተር መንግስት ሆስፒታል ምናምን እኔ ነኝ አስረገዝኩሽ ብሎልም ነው በቃ ምጫ ታዲያ ምን ነው አንተ ምንድን ነው የምታፈጠው ምናምን በቃ ስምታታም ነው ጅብ ስምታታም አየ ወጣት ነው የግል ላይ በቃ ማሳጅ ይላል በቃ እንዳለ ክላሲካል ተገብቶ ወንዱም አብሮ ኦክሲጅን ሲባል ካርቦን ዳይኦክሳይድ እየተባለ ፈሰስ እና ያው ተውኩት እሱንም ነገር ስለማ ማሳጅ ላይ ደግሞ ያው የስሞት ጉዳይ ምንድን ነው እንትን ይያሉ እንዴ ነው ሚዲየም ነው ሃርድ ነው ወይስ ሶፍት ነው ማለት አሁን ምታረገው ነገር እሺ ተገለበጥ ከዛ ወደ ብቻ ያሉት ነገሮች እንደለ ይያለ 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 ይከተላል እና እስካሁን ድረስ ያለ ያወራነው ግን ቢቀዳ የኔ ድምጽ ብቻ ነው አዎ ዝም ምን ብለም ይለቀለቅ ነው ነው ኮሜዲያን ሰላም ባካም እና አሁን ላይ ስላለው ነገር ደሞ ማለት ነው እኔና ጓደኞቼ የፈጠርነው ነገር ምንድነው አሁን ለምሳሌ የሆነ ሰው መጥቶ ባባት ምንድነው ሲለኝ ማለት ነው ኦ ለልና አንተ ባባት ምንድነው ይለዋል እንደዚህ ነው ሲል እኔ ያው በእናቴ እንትነኝ ግን ባባቴ አባቱ ያንተ አይነት ነው የእናቱ ምናምን ብለል አንተ ማለት ኮሜዲያን ቶማስ በጣም ለየት ያሉ ቀልዶችን በመቀለድ ነው የሚታወቀው እኔ ለኔ በጣም ከሚመቸኝ ኮሜዲያኖች ማለት አንዱ ኮሜዲያን ቶማስ ነው እነቱን ለመናገር ሳቅ በጣም በሚያስፈልገን በዚህ ጊዜ ከደረሱት መሃል አንዱ ስለሆነ አመስጋና ይገባዋል እኔም እንደዚህ ነኝ በጣም ለየት ያሉ ፎቶዎችን ሲጀምር የሰፈር ልጅ ነህ ሰፈር አለው ብለህ ነው ያለው ቦታ በየቦታው የተወለድከው የት ነው ያው ጳውሎስ ሆስፒታል ብለው ነግረውኛል ግን አንከብክበው ነው መሰለኝ ወደ አሁኑ የወሰዱኝ ግን ያው የኔ ህይወት አመጣጥ ብዙ አይነት አንድ 3 ወር አንድ 5 ወር አንድ አመት ምናምን በየቦታው ያሉ ሲቹዌሽኖች ነበሩ ግን ኦሪጅናል እዚ ነው እንትን ያለው እንብርት ምናምን የተቀበረው የሚባለው ነገር የተቀበረው ያው ሆስፒታል እዛ ምንድነው ምኒልክ ሆስፒታል
አንድ ላይ ተሰብስቦ ሄዶ ነው የገባው። ከዛ ያው ኑሮ አዋሳ አካባቢ ነበረ። እዛ ደረስ መለስ ብቻ ያው ዜጋሳችን ነበረች አዲስ አበባ እየመጣን ከአዋሳ ወደዚህ እየመጣ ማለት ነው። ዋው! አሁን ኑሮውን እዚህ አድርገሃል? አሁን እዚህ ያው ሰብሰብ ብለናል። ኮሜዲያን ቶማስ አገባ ወለደ? አልወለደም አላገባም። እንቅስቃሴ ላይ ነው ይችላል አይደል? ባለበት ምንድነው ታውቂ? አዋሳን እንዲህ ለየት ያለው ኮሜዲያን ቶማስ በስልኩ በጣም በመጠቀም ነው የሚታወቀው እና ምናልባት አሁን ራስ ሜሞሪ ሙልቱ ጀርባ እያጠፋው ጭ ብዬ በቃ በስነ ስርዓት ኢንስታግራምን በመጠቀም ፌስቡክ ላይ የተለያዩ ለየት ያሉ ፎቶዎችን በማንሳት ይታወቃል። እስኪ አሁን አንድ አይስክሪም ላሳያቸው። አዋሳ ላይ ደስ ይላል። አሁን የኔ አይስክሪም በእናት ይችላል። አዋሳ አንደኛ ሁልጊዜ ለየት ያሉ ፎቶዎች ነው የምትነሳው እና እኔ አንዳንዴ በቃ ምን ነው እሱም ባያደርገኝ ይላሉ። ምክንያቱም ነፃነትህ በጣም ደስ ይላል። እኔ እንዳንተ ነፃ ሆኜ ምንም ነገር ብናገር ብዙ የምናገረው ነገር ነበረኝ። አሁን እንደዚህ ፎቶ ብነሳ እኔ ጡት ነው ጠዋት ነው የት ነው ይሄ? ፊንላንድ ሉ ሆኖ በረዶ ላይ ነው። ሰው በረዶ ላይ ራቁቱን ይቆማል። የዛኔ ገርማል ለትንሽ ደቂቃዎች ነው የሮጥኩት፣ ግን ሰውነቴ ላይ በቃ በረዶ ሆኜ ነበር። ግን እንደዚህ አይነት ኤክስፒሪየንሶች ያው ህይወት አንዴ ናትና አንዴ ካልተፍታታንባት ትጣፋታል። ካሳለፍናት ታዲያ ምኑን አንዴ ሆነች? ስለዚህ ፈታ እያልክ ነው? የስ እኔ ያ በነገራችን ላይ ኮሜዲያን ቶማስ በኢንጂነሪንግ ከሐዋሳ ዩኒቨርሲቲ ተመርቋል። ፎቶ ላሳያችሁ እስኪ። ሞቅ ያለ ጭብጨባ። ምንድነው? የት ነው? ሐዋሳ ነው? ሐዋሳ። ይህ የኪንደርጋርደን ምርቃት ጊዜ ነው። ግን የምር የሹፍኩ የነበርኩትን ምን አይነት ወይም ሌላ ካሜራ ነበር ከዛ ጋር ወይም ወይ ብስኩት ይዞ ፋዘር ቆመዋል ጥግ ላይ እና ቶሎ ተነስተ ለመብላት ይመስላል። ኧረ የዛኔ ጉንጭ ነበረኝ። ጉንጭ እንዴ! ውበት ሁሉ እኮ አለ። ስንት ዓመተ ምህረት? በ1873 አካባቢ። እኔ አሁን የኛውን እንትን ኤግዛክት አይ ስንት ዓመት ነው አጠቃላይ? አሁን 28 ዓመት 29 ሊሆን። ታሾፋለህ እንዴ? ያው ስራ አይገር የብር 28 ዓመት ነው። ጩጬ ነው እኮ በጣም። ቀጥዬ አንድ ፎቶ ላሳይ። እዚህ ውስጥ ቶማስ አለ ወይንስ የቤተሰብ ነው? እኔ ስከራከር ነበር። እስኪ በጣም ወደው ፎቶ። ይህ ፎቶ የኦልዲስ ዴ እያከበርን አለህበት የሆነ ቦታ አለሁ። እስቲ ገምቱ የትኛው ነው? ቁጭ አልከው ቀሚስ ያደረገችው ማና? እስቲ ለማግኘት ሞክሩ። ፊት ለፊት ያለው ሰውዬ ነው። ይሄ ተላላፊ ኮት በ1973 እንዲሁ ነበርኩኝ። አሱ ምን በልተ ነው ሆድ እንዴት ተወጠረ? የት ነው? አዋሳ ነው። አዋሳ 12ኛ ክፍል ምናምን እያከበርን ነበረ። ፎቶ ቤት ሰብሰብ ብለን ያው ለታሪካዊ ፎቶ በጣም ታሪካዊ ነው። አልግጥ ፍሬ እንዳለ እዛ። ዋው! የቤተሰቦች ፎቶ ነው ይሄ። ቀጣይ መሳይ እናትና አባት ናቸው? የስ እዚህ ጋርም ሾፍ እያደረኩ ነው። አዎ፣ ምንድን ነው በቆረጣ ሁሌ ወደፊት አታይም? የሆኑ ነገሮች ከድሮም ነበር። አንድ ሴትዮ እንደዛ ብላኛለች። አባትና እናት በምን ሙያ ላይ ነበሩ? በዛን ሰዓት ነው በዛን ሰዓት አይ ቲንክ እሱ የፊኒሽ ሚሽን ነበር የሚሰራው፣ እሷ ደግሞ ታይፒስት ነበር። ትምህርት ላይስ እንዴት ነው? ትምህርት ላይ ያው ካገኘው ኮርጃለሁ፣ ግን ብዙ ግን ያው ብዙ ጊዜ ሰነፍ ከሚባሉ ከታች ምናምን መደዳ ሰው መሀል ላይም ምናምን አንዳንዴ ከፍ ምላለሁ። ግን ምክንያቱም ከኮሜዲነት ሙያ ውጪ ኮሜዲያን ቶማስ ሙያ አለው ሲባል ሰማሁ። ምንድን ነው? በትምህርት ያው ማኔጅመንት ከኤፍዲ 6 ኪሎ ተመርቂያለሁ። ግን ያን ያህል ብዙም አልተ ግን ከላይፍ ኤክስፒሪየንስ አለ አይደል? እዛ 6 ኪሎ ባሳለፍኩት ብዙ ነገሮች ተምሬያለሁ። ትዕግስትን እጠራታለሁ።
ኮሜዲያን ቶማስም ይኖራል። ቀድም አንድ ችግረኛ እናትና ልጇን አቅርብ ያለውና ሁለታችሁን የፎቶ ጥያቄ ጠይቃችኋለሁ። በአንድ ጥያቄ ወደ 8 ጥያቄዎች ነው ያሉት። በአንድ ጥያቄ 2000 ብር ነው። ከተሳካላችሁ ለዚህች እናት 16000 ብር ትሰጣላችሁ ማለት ነው። ከሳት ክል ግን ከራስ ከኪስ ነው የምትሰጣት። ላለመሳት ምን ያህል ተጋጅተሃል? ቆይ የመጨረሻው ልጋነ ሀሳብ የሌላ ቦታው ነው። እሺ እሺ፣ በተቻለ እኔ እንደማሸንፍ ስለማቅ ምንም ችግር የለብኝም። እሺ ፕሮዲውሰሮቼ፣ እሺ ትጂ ትግስት ወደዚህ እባክሽ።